እውነትህን ነው እሺ እውነትህን ነው ይቅርብን ጊዜ መቀለጃ አደለም። ግን አንድ ነገር እንድትነግረው ፈልጋል ጊዜን እንደ ጡጦ ጠብተ ለካድቀኝ ቃል ጠብቅ በለው እባ አትበሳጭ ሰው እንደሆነ ለሰው ማሰብ ትተር በሽታ ላይ እንዳትወድቅ እውነት ነው ወንድማችን እንዳለው ንዴት ራስን በሽታ ላይ ከመጣል ውጭ ምንም ትርፍ የለ አይመለከታችሁም በማያገባችሁ ጉዳይ ላይ እንደርጎ ዝም በጠልቅ አትበሉ ወሬኞች እውነት ነው ጉዳዩ ይመለከተናል አይመለከተንም ብለን ዘው ብለን መግባታችን ስህተት ነው ይቅርታ አንተና ደግሞ ያሳሳትከኝ ስተህ ለወንድም ኮ ማሰቤ ነው ግን አሁን አያገባቸውም ስትል አለ አይደለ ከእንቅልፍ እንደመባነን አርጎኝ እኮ ስህተት መስራታችን ይገባል አርመ ተናገር ተሳሳት ኩበል ስተቱን እኩል ልንወስድ አንችልም እኔ እናንተ እንዳላቸው ማለት እንዳልክ ይሆን ምንድን ነው እንዳልኩ የሚሆነው አብራራው እንጂ ስቼ ያሳሳት ይቅርታ ከሁሉም በላይ ደግሞ ወዳጄን አስቀየምኩ አንተ ኩታራም እኩያ ቢስ አንተ ኔ ኔ ወዳጅ ምን ታረግ በአንድ አይነት ብረሌ አብረን ጠጣና ጠጅ ቤት ውስጥ አብረን ተቀመጥን በአንድ ወንበር ላይ በአንድ ጠረጴዛ ላይ አብረን ስለተቀመጥን ናእከኝ አደለ እኩያ ይሆን አደል ታው እንጂ ወንድሜ መቼም ሁላችን የሚያዳም ልጆች ነን ጭራሽ ወንድሜ ብለ ራስህን ታስጠጋለህ አተ አታለቅልቅ እዚህ ቅሌታ የምጣዱ እያለ እንቅቡ ተንጣጣትል ነበር ሰናይት ባሻ እሺ ያልኩን ከምን አደረስከው ቶቶ ይሄን ቀስ ብለን እናንተ እንነጋገርበታለን እሺ ለምንድን ነው እንፈልግሃለን ያላችሁኝ ከእኔ ይልቅ እሱ ሊያብራራው ይችላል አንተ ቀጥል እንጂ ማይሆነውን እንዴ እርስ እያለ ማ አንተ እያለ እንዴት ነው ይናገራለሁ ለመናገር ማ ማንም ይናገራል ግን ለነገሩ ቅርበት ያለው ሰው ቢናገር ለጆሮ ገብ ይሆናል የለም የለም እንዴ በድር የተመረጥክ በቀበሌ ፍርድ ሸንጎ የምትሰየም በህዝባዊውም መንግስትም በህዝብም እውቅና ያለ ሰው ነው የለም አንተ ንገረው እንዴ ሽማግሌ እኮ ከነገሩ መሰማት በኋላ ነው አስተያየት የሚሰጠው መቼም ትልቅ ሰው እያለ ታናሽ አይናገርም መቼም ባህላችንም አይደለም ወጉም አይፈቅድ ማን ነው ትልቅ ማን ትንሽ ኑሮ አጎሳቁሎኝ እንጂ ካንተ በልጬ ነው እሱ ነው በፈለግከው ሰዓት ልንነጋገር እንችላለን አሁን በማላችን ትልቅ ሰው አስቀምጠን እንዲመጨቃጨቅ እንደብንም አሁን ነገሩ አረተው አንተ ጆሮህ ሲሰማ አይሰማም። ለነገሩ እኮ ቅርበት ያለህ አንተ ነህ እያልኩህ እኮ ነው ምን አለ ምትነግረው አሁን ጊዜውን ባትበላ በቃ አስቆጣ አንተ ዝምትልም ይበልህ እሰይ ኮ እኳ አንተንም ይመለከታል ምንድንነው እኔን መሀል አስቀምጣችሁ የምትቀባጥሩት ዝም በሉ አልክኩ ምን ለእርግ ታዲያ አበዛችሁታ በስጋ እንደተጣለ ውሻ ተዋጨቃችሁ ኩ በጣም ይቅርታ በበኩሌ ውሻ አይደለሁም እኔም አይደለሁም ምሳሌ ነው እንጂ እኔ ውሻ እያልኳችሁ አደለም አሁን ጉንጫ አልፋ ክርክራችሁንትታችሁ ለምን እንደፈለጋችሁ ለምን አትነግሩኝም እኔ ስራ አለብኝ መቼም በከተማችን አንተ ትልቅ ሰው በስራ ትጋትህ የታወክ ነህ ትልቅ ሰው ማለቱ አርጅታለ አለ አባባ ተበልሃል ማለቱ ሳይሆን እንደው ምግባርህ የትልቅ ነው መልካም ምግባር ያለ ሰው ነ ለማለት ትፈልገ እኮ ነው እንዲህ እንዳንተ በአፍላ ጊዜያቸው አንቱታን የሚያገኙ ሰዎች በጣም ጥቂት ናቸው ታዲያኛስ ብንሆን እንዳንተ ያለ የዘመናችን ጀግና ሰው በማወቃችን በእውነት ኩራታችን ነው እንኳን አንተ ገና በጠዋቱ ለብዙዎች ዋርካ የሆንክ ሰው ይቅርና ማንነት አውቀን የለ አየህ አየ ሺሞፎ ሰው ከማወቅ እንዳንተ ያለ ጥንቅቅ ያለ አንድ ሰው ማወቅ በጣም እድለኝነት እና ልህ ከአንተ ጋር ከባድ ጉዳይ ገጥሞናል በእውነት አሁን በዝርዝር የገለጻችሁትን ከመላእክት ትንሽ ዝቅ ያለውን እሱን ሰውዬ ብታስተዋውቅኝ ደስ ይለኛል አያ ግን የትልቅ ሰው ልጅ መሆኑን የአስተዳደግ ውጤቱን እየታወቀ እኮ ነው እኔ ማለት አይወድም የወለ እንዲህ አይነት ብሩክ ሰዎች ወለ ስራችን ይናገር የሚሉት አባባላለሁ አለው እውነት እንዴ ለምን ማንም እየተነሳ እኔ እኮ በሚልበት አለም አንተ ለፍተ ባገኘኸው ሀብት የማንንም ምስክርነት መጠየቅ አይጠበቅብህም እውነቱን ነው ሰው መወደስ ያለበት እኮ በቁሙ ነው ከሞተ በኋላ እየየ ማለት አበባ ማንጋጋት ምንም ትርፍ የለው ምን አንተ የምን ሟርት ነው የጠላት ጆሮ ይደፈን ሁለተኛ እንደዚህ እንዳትል እንዴ ምሳሌ እኮ ነው እግዚአብሔር ማንን ወስዶ ማንን መተው እንዳለበት የሚያቅ አምላክ ነው ደግሞ እኔ ባልኩት እስ አይሆን ለነገሩ ቶ መልካምነቱ ይጠብቀዋል አይገርምህም ስለ እሱ መልካም ነገር የምንናገርበት ጊዜ ስላላገኘን እኮ ነው መድረኩን ያገኘን ሰአት አትጠራጠር ስርአትም አይበቃል ይሄን እኮ ነው ምለው የሚበረታታውን በጊዜ ማበረታታት የሚነቀፈውን በጊዜ መንቀፍ ለሀገር እድገት ወሳኝ ነው አንተ ማን ይሰማል ሁሉም የፊት የፊቱን እንጂ የኋላ መሰረቱን ማን ያያል ብለ ነው እኛ ግን መጀመር አለብን ቢያንስ በዚህ በጎ ሰው ምስጋናውን መጀመር መቻል አለብን አይደል ልክ ብልሃል ላስቸግራችሁ ለምን ታስቸግርኛለሽ ሀሳብሽን መግለጽ ከችግር ጋር ምን ያገናኘዋል ባሻ ትመታኝ እንደሆነ ያለ መችም ከአንተ ጋር መወያየት እኳ አይቻለም ሀሳብ አለይ ብሎ ሲፈቀድለት ምግቢያና ማበራሪያ የሚያበዛ ሰው በጣም ነው ደሜን የሚያፈላሁ ወይኔ አሁን ምን አልኩኝ ገና ሀሳቤን ሳሰማ በመንደርደሪያና በመግቢያ እንደዚህ ደም ከፈላኩ ሀሳቡን ስሰማኩ በእርግብግቢት በኩል ይፈነዳ ነው ማለት እኮ ነው ረ ሰናይት እንዴት ያለሽው አዝግ ሰው ነሽ ባሻ እንዲ ዋዝግህን በሰማ ልሙትል አንተ ኮ ሰው አትሰማሙ እውነት ነው ፈርዶ ብኝ ነው እኔ ኔ ጣለብህ አልኩኝ ወጣኝ ማለት እኳ አይጠበቅብህም በሹር ነው የነገርከኝ ከአንቺ ጋር የቢዝነስ እንጂ የፍቅር ግንኙነት የለኝም አልክ ሊሊ ረጅም በመናገርና ቃላት በማሳመር አታሳምኝ አስረዘምኩብህ ማለቴ ወር ያበዛውብህ? አዋ እንደ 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 በጣም ጎተትሽው እንደ ሰለቻል እንደ ምን ማለት ነው እንደ አተታና መግቢያ እንደ ማዛት ምንድን ነው እኔ ልንገርሽ እንዳንዳንድ እንደ ገልቶ ባል አይ ግድ ይል ማላስረዘምሽው ቢዬ አድናገር ብዬ ሼም ከማይ በዚህ ግልጽና አጭር አርጌ ሀሳቤ አቀርባለሁ እንደሚታወቀው ካወቅ ነው በቃ ታዩ ለምን አተታዩ ወሬን መሬት ላስይዞ ብዬ ነው እንደሚታወቀው ካልሽኮ በቃ የታወቀ ነው ታዩ የማይታወቀውን ነገር ወይ ነገር ይን ካልሆነ አንቺም በመናገር ይንም በመስማት ለምን እንደቅማለን ባሻ ይሄ ነገር በቃ ይቁ በጠባይና ይሁል በድርድር በዲፕሎማሲ እናናክረው እናቴ እኔ በጣም ይደክመኛል ባቀወር ያሉ ስማ እኔ አይደክመኝም ጉዳይ ነዋ ማንን መችም ሆቴል ይህን ያህል ጊዜ የተቀመጥነው እኮ የተጋባንበትን አንቨስሰሪ ልናከብር አይደለም ሰው ነዋ ስነ አለ አካሃዳ የገባው የገባ ፓርላማላር በእውነት ስትናገሪ አርመሽና ለይተች ተናገሪ ሰውያችንን ይ ሰውያ ተበይ ሻ እሰይ ጥሩ በቃ ጉዳዩ የጋራ ከሆነ ይውል ውሳኔውንም የጋራ እናድርገዋ ምንድነው ምትቀባጠር ሰ ይውል አልቀባጠርኩም የውሳኔ ጊዜ ብቻህን በጓዳ ተወስንና ችግር ሲመጣ ደግሞ በጋራ ብርን ችግሩ እንካፈል ማለት አያዋጣም እያልኩ ነው እሺ እና አሁን ምን እናርግ ነው ምት ጉዳዩን በሽምግልና እና ያዘው እንዴ የምን ሽምግልና ያው መቼም አንተ ጥሩ ሰው ነ በህይወቴ ከሰው ጋር ተጋጨ ሲባል እንኳን ሰምቻ አላቅ ለመጀመሪያም ለመጨረሻም የተጋጫችሁት ያው ከባሻ ጋር ባሻ አማልዱኝ አስጥሉኝ አላችሁ አደለ ማ ባሻ አራ በራስ ተነሳሽነት ነው በራሳችሁ ተነሳሽነት በሁለቱም ወገኖች አንተምተው አንተምተው ብላችሁ ልትሸመግሉ ነው የመጣችሁት በጭራሽ እንደሱ አይደለም አንተ ከበዳ ይኩል እንዴት ታው ትባላለህ በእውነት ምንም እኛማ ምህረት ስጣው ብለን ለመለመን መልካም እሺ እናንተን አንድ ጥያቄ ልጠይቃችሁ ክብራችን ነው እንዴ ጠይቀን እንጂ ይሄ ሰው ባሻ የኔ ይቅርታ ይገባዋል ብላችሁ ታስባላችሁ በጭራሽ እንዴ እንዴት ሆኑ ድፍረቱን እኮ በአይኔ በብረቱ ነው ያየት ይቅርታ የማይገባው በእውነት እኔ በቦታው ባልኖርም ገና ከመጀመሪያው ጠጅ ቤት አዝማሪ አስቁሞ እያስገረፈ በነገር ሲወጋ ብልግና ነው ብያለሁ አንተ ምን እኔ ነበርኩ አይደለም እንዴ በእውነት ትግስትህን ሳላደንቅ ማለፍ አልፈልግም እንዴት ባሻ እኔን በአራጣ የደለብክ ሰው ይለኛል እንዴ እንዴ አራጣ በዳሪ ባራጣ ይደለም ከአለ ልሙተል በአይኔ አይቼ በጆሮ ይሰም እና ዝማልከው እንዴ ም ምን ልበለው አንተ ደግሞ እንዴት እንዴት ሲደነፋ እንደነበር ብታየው እኮ በእውነት ትገረምበታል በጭራሽ ልክ እንዴት የተከበረ ሰውን ሲሰድብ ዝም ትላላችሁ ማናችንን ሰምቶ እንኳን የኔን ምክር ሊሰማ ቀርቶ ይኸው እሱንም ተሳድቧል ብልግና ነው ምን ነው እሱ ፊን አለ ምን አግኝቶ ነው ምን ያገኛል ሰናይትን በድሮ ሚስቱ ላይ ደርቦ ጎረም ሳ ኮ ተብሎ ቤቱ ገብቶ ነበር እሱንም አስማማን አለቀ ኮ አይ ማግኘት ከተባለስ ሲያገኘው ልጁን ነው ማን ነው ከሰናይት በፊት የተወለደው ልጁን ነው ገንዘብ አጠገበው ሶስት ቤት ያከራያል ሚኒባሶቹ ከአዳማ አዲስ አበባ ይሰራሉ በሚኖርበት ቤት ውስጥ ደግሞ ሰርቪስ ቤቶች ያከራያል እሱ ያጠገበው እንደዚህ እጋብ እኮ ልክ ሲኖረው ጥሩ ነው መቼም እንግዲህ አንዴ እሱ ስሙ ጠፍቷል መቼም ያንተ ስም አብሮ አይነሳ በክ ባይገባውና ባይመለከተውም እስቲ አንተቶ ደግሜ ጠይቃችኋለሁ የእኔ ይቅርታ ይገባዋል ይሄ ሰውዬ እንዴ የሰርጉ እለት እኮ ነው እንደ ተራና ባለጌ ሰው በፖሊስ አሲዞ የወሰደ ባለጌ ብንግናውን ቃላት ይገልጸዋል የእኔ ይቅርታ ይገባዋል ወይ አይገባው ሁለተኛ በዚህ ጉዳይ ላይ ተመልሳችሁ ፍለፊት የብትመጡ ጠላቶች የሁለታችሁ ናችሁ እሺ አንመጣ እሺ እሺ ማለት እንዴት እሺ ማለት እኮ በሀሳቡ በቃ ተስማምቻለሁ ማለት እኮ ነው እውነት ነው በቃ እኔ ተስማምቻለሁ የሽማግሌ ትንሽና ትልቃለሁ እንዴ በሚገባ ነው እንዴ ምን ሆነሻል የሚሰማና የማይሰማ እንደ ሽማግሌ የሚቆጠርና የማይቆጠር ተብሎ ይከፈላል እኮ መቼም ሰው ማለት ሰው የጠፋ ሰው ነው የተገኘ ነው ይባላል እንግዲህ እነዚህ ሁለት ሽማግሌዎች ስትልካቸው እሺ ብለው ከሄዱ በቃ ትልቅ ሰዎች ናቸው ሰናይት የምለው ስም እንጂ የምትፈልጊውን ብቻ አትስሚ እንጂ እኔ ሄዶ ብዬ አላኳቸውም እኮ ነው ምለው ምንድነው የምታወሪው እና ምን እና አለው በራሳቸው ተነሳስነት ተነስተው እናሸማግል አሉ እኔ ሄዶ አላልኳቸው እኔ ከተሳካላችሁ ሞክሮ አልኳቸው ነው የምታወሪው እንጂ እና ዛሬ እያናገሩት ነው እንግዲህ ብለዋል ከተሳካላቸው መልካሙን የእርቅ ሀሳብ በልባቸው ያከበረ ውጤቱን ያሳምረዋ ባሻ ሙት እኔ ቤቴ ናፍቆኛል እንጂ ሰናይ ተይ እንጂ እንዲ ምን ማለት ነው እኔ አይናፍቀኝም እንዲ እንዲ ሰውየው ደፋር ነው ከቤት ድረስ ዘልቆ ይመጣል ክንቱን ብዬ እደፋዋለሁ በቃ ሰው በእጁ ጠፋ ተብዬ እናንተንም በትኘ ወይኒ እንዳልገባ ብዬ ነው እንጂ ነገሩ መላው ጠፍቶ ይመሰለሽ ተይ ግድ የለሽም ተይ ባሻ የወልድ ታከስ ሁሉም ነገር በጊዜው መልካም ይሆናል አይሰነ ቤት አከራይቶ በሚገኝ ገንዘብ ሆቴል ተከራይቶ መቀመጥ እንዲሁ ምን አይነት ህብደት ነው እስቲ ንገሪ ጊዜ እስካልፍ የአባት ገበሬ ይግዛ አይል ነበር ተስፋ ተበጀ አይገዛኝም እንዴ ምን ሆነ ባሻ ተረትና ምሳሌ እኮ ነው ያልኩት አልፈልግም አትተርችም ምሳሌም አትመስይ በቃ አልፈልግም በቃ ይቅርብኝ አልኩ ባሻ ናስቴ ትንሽ እዚህ አረፍብል በእንቅልፍ ይወጣለህ እናቴ ና አበድኩብሽ አደለ በእንቅልፍ ይወጣላል ለነገሩ ነትሽ ነው በልጅና በሚስት እጅግሩ የታሰረ ሰው ምን በላለው ብለሽ ነው እንኳን አሰርነ ከክፉ ጠበቅነ እንጂ ምን ጉዳት መጣብ አሎ እሺ እንዴት ናቸው? እሱማ አኖረህ መሰለኝ የደወልከው እሺ እጃችሁ ከምን የትስ በሆን ምን አስጨነቀ የጠየቁን አትመልስልኝም እንዴ አሁን የሄዳችሁበት እንዴት ሆነ ነው እኮ አራ መጣሁ እ መጣሁ እሺ እሺ እንዴ የት ነው መጣው ማለት ስማ ብቻህንማ አትንቀሳቀስም ስንዬ ሰላም ነው ሳይሳካ አልቀረ እሰይ ፈጣሪ ይከተል ከሆቴል ቤት ምኝታና ምግብኛንም በቃችሁ ይበለን እንግዲህ ይቅና ሂድ በድል ተመለስ ባሻ

ሽማግሌ ምን ማለት ነው አይ ተቆጥተን ገጽጸን እናስታርቃለን ያለን ሰውዬ ጭራሽ ማሸጥ ፈተጌ ታደረጋለ የጀመርከው እኳንተ ነው የጀመርከው ማራስ ነ ማንም የጀምረው ማል ሽምግልና እንዲህ ነው እንደ ተንቦቅቦቅ ከማን ልማር ብለ ነው ያየውትን የሰማውትን ነው መልሽ የተገበርኩ አንተም ፈርታሃለ ማለት ነው ምንም ማብራሪያ እኳ ያስፈልጉም በዝናብ ርሱ የመጣ ሰውዬ ዝናብ ሊመታ ነበር ይላል እንደ መስሎ ነው ሽምግልና ማለት ትህትና ነው ሰውየው እንዳይቀየም በብልሃት መያዝ ሄዱ መቼም የተኛ ና የቆመን ለጅቼ ማላቅ ጡጦ ምጠባ ይጻን እንዳልመሰልኩ መቼም እርግጠኛ እሱ ደግሞ ምን ማለት ነው የሰውየው ልጅ በድፍረት አሳምነዋለሁ ወይም አሞኘዋለሁ ብለ ካሰብክ ተሳስታል ይልቅዬ ማገዱ ሆን ለሌላ እየተሳደብክ እኮ ሰደብክ እኔ ምንሰድ አለባሻ ሰውዬ እንከባበር እንጂ አለባሻ እኮ ነው ያልኩት አለህም አላለህም አግብሆን ለነገሩ ጥፋተኛው ን ሆነኝ ማለት ለአንተ ፍርሃት ደሞ ነ ምን ይወቀሳለሁ ሲጀመር ና ስትለኝ አንተን ተከት የመምጣቱ ነው ጥፋት በመንግስትም በህዝብም እኮ የተሸየምክ የሀገር ሽማግሌ ነው ተነግሮ ሳይሆን ይወል ጠርጥረ ሁሉ ሽምግልና መቆም አለብ በህጋዊ መንገድ ለመጣ ጉዳይ እንጂ እንዳንተ ያለ የመንደር አውደላይ ላመንጣው ጉዳይ መገኘት ግዴታ የለብኝ መጣ እኮ እሱ አይደለ እንዴ እንደ ገረ እሳት የሚያንገበግበኝ እሱ ለምን አንቶ ይልቀደም በድን በድንጋጤ ስለመጣለን ሀሳብ እሱ ላይ ለምን አንነጋገር አንተ ያማል እንዴ ከዚህ ሰውዬ በምን ተገላገልን እያልን በምናስብበት ሰት ምን ጠቃሚ ሀሳብ ይመጣል ብለ አንዳንድ አስቸጋሪ ሁኔታዎች አስጋሪ ሁኔታዎች ይወል ለድሜልክ የሚሆን ምስራች ይዘው ይመጣሉ። እንዴ ደግ ሰው ለምን አንሸልምም የሚልኩ ሀሳብ አብጠተን ነበር አንተ አንተ በእውነት ትልቅ ሀሳብ እኳን ስተ ነበር አልኩ እኮ እንኳንም ፈራን አይባልም ፍርሃታችን እኮ ኖራችን ነው ቆሻሻችንን ደግሞ እንደ ድመት መሸፈን ይገባናል ማለት ማለት አማርኛችን ግልጽ እኮ ነው እንዴት ይህን ሰውዬ ብቻውን ትለቀዋልሽ እኮ ልክ እኮናት ይህኚህ ሰው የአንድ ነገር ቢሆኑስ አንድ ነገር ቢያደርጉስ በቃ ቤታችን ፈረሰ ዳቡ ተቆረሳ መልሽልና እናንተ ባሻን እንዴት ነው የምታዩት ጭራሽ ትንሽ ጥጦ የሚጠባ ህፃን ልጅ ራሱን የማይገዛ እንደው ምናምን ቴኮ ነው ያስመሰላችሁት እማሰናይት ሰናይት ምን ነካሽ ቤታችንን ጥለን ሆቴል የገባ ነው እኮ ቲያትር ልናይ ወይ ቲያትር ልንሰራ አይደለም በዚህም በዛም ወገን ምንም አይነት ሀዘን እንዳይገጥም ቢያንስ ነገሮችን በእርጋታ እንድናረግ በህግ እንድንዳኝ ብለን እኮ ነው እሽና አሁን ምን ተፈጠረ ምን ያልተፈጠረ ነገር አለ የጉዳዩን አንኳር ሰው ሰደን እዚህ ብለን ምንም እንዳልተፈጠረ መቀመጣችን ነዋ እንዴ በጣም እኮ ነው እንዴት እንዴት እንዳረገ እንዴት እንደተወረገረከ እኮ ነው እናሱ ነው እንምና ታክዝን በል ዝም በል ያስደፈራችሁኝ እናንተ ናችሁ ሳለምናችሁ ሂዱልኝ ሳልላችሁ አጉል እንሸመግላል ብላችሁ እቺን ትንሹን ልቡን አሳበጣችሁ በቃ ሁን አይቻልም ሰው መስሎን እንደ ሰው ያይናል ብለን ባልና ወግ ያከብራል እግዚአብሔርን ይፈራል ብለን ነዋ እናንተ ሰው አላወቃችሁትም እኮ ሲለቀቅ እንደሚባላ ሲታሰር እንደሚሸሽ አይነት ውሻ እኮ ለነገሩ ይውረግረግ እንጂ የሚያደርግ ልብ እንደሌለው እንዲሁ ያስታውቅ የለም ተ ወንድሜ ጠላትን አቅልሎ ማየት ተገቢ አይመስለኝም እንደው ግን ስታናገሩት እንደው ትንሽ መለስ የማለት የመደንገጥ ነገር አላያችሁበትም ማን እሱ እንዳታስበው ጠጋቡ ጠጋብ መስለ እንዲ መሬት ጠበበችው እንደው ሰማያዊ እሱ ነው እኮ የሚመስለው በቃ ይሄ ሰውማ መጥፊያው ደረሰ እንዴት እንዴት እንደሆነ ሲሆን ብናው አይቻልም አይወጥቶ አደር ዘዴዋን በሚስጥር ይዞ ሲፈጽም ብቻ እኮ ነው የሚታየው ምን ሆነሃል አንተ ታው እንደ ማለት በሰዓት ላይ ቤንዚል ነገሩን ማለቴ እንጂ ይሁን ይፈጽም ማለቴ አይደለም ባሻ ተረጋጋንተ ሳልፈልግ ለሞከራችሁት ሙከራ እጅግ በጣም አመሰግናለሁ ከዚህ በኋላ ግን በዚህ ጉዳይ ላይ ማናቸውም እጃችሁ እንዳታስገቡ በቃ ታዲያ ወዴት ነው አብረን እናድራለን እንዴ አናድሩ በቃ ካላደርንም እንግዲህ ሁለቱም ዝቷል አሸናፊውን ፈጣሪ ነው የሚያቀ የአንዱን መከራ ለሌላው ቢዝነስ ነው እንደሚባለው ይልቅ ቀደም ላ ያነሳውን ሀሳብ ብንነጋገርበት መልካም ብላለሁ ለመጀመሪያ መጀመሪያ ፕሮፖዛሉን እናሰራ ሀሳቡን ቢሰርቁ ለካሱም ለካ አለ ደግሞ ምን ያቅተናል እኛውን ጽፎ ደፋርና አለዋቂ መሆን ብቻ ነው ለምን ስታውቅ ትፈራአለህ መጀመሪያ መግቢያ እንጽፋለን ከዛ አላመሆን ከዛ ግቡን እንጽፋለን አበቃኩ አላበቃም ዋናውን ረስተሃል በጀት እኔ ምል ሬሱን ምን ብንለው ጥሩ ነው ደጋጎችን እናበርታ አመታዊ ሽልማት እንለዋል ግን ኮ ደግ ሰው ጠፋ ማንን ደግ ብለን እንሸልማለን ስፖንሰር ያደረገን እነዋ ገንዘቡን እኳ አውጥቶ ሲሰጠን ከደግነቱ የተነሳ ነው በቃ ድርሻችንን ብንነጋገርስ ያው እንግዲህ ከውጭ ቀሪ አምሳ አምሳ ነዋ አሁን እኔ እናንተ ኮትና ሱሪ እናዘጋጃለን ትንሽ ሳምሶን አይትም እንይዛለን ከዛ ከተማዋን እየዞርን በየንግድ ቤቱ ስራ ማስኬጃ እንሰበስባለን እንደ ልጅነታችን የስፖርት እርዳታ ማለት ነው እንደፈለግ ክበል ግን መጀመሪያ በድርሻችን ላይ እንግባባ እንደ ሀምሳ ሀምሳ ከውጭ ቀር ይተባባልን እኮ የምጎዳ አይመስልህም ለምድ ነው የምትጎዱት ወንጀለኛ ለቃችሁ አትጎዱም ትለኛለህ ህዝባዊ ፖሊስ ኢንስፔክተር ስለ አነጋገሩ ጥንቃቄ እንዲያደርጉ አሳስባለሁ ምን ልታደርገኝ ነው ወንጀለኛ ለቀ ንጹህ ሰውንን የምታስፈራራኝ ማንንም አላስፈራራውም ስነስርዓት ማንም ሰው ወንጀለኛ ነው የሚለው ፍርድ ቤት ብቻ ነው እሳይ ስለዚህ ሰው ወንጀለኛ አይደለም ተጠርጣሪ ነው መልካም እንግዲህ ህግ ወንጀለኛን ስነ ስርዓት የማያሲስ ከሆነ በአልሞት ላይ ተጋዳይነት ራሳችንን ልንከላከል ግድ የሆነ እሱ ደግሞ ምን ማለት ነው ገልጸ ኮ ነው ከንቱን ብዬ ያገላግልልለሁ ሳጅን እኚህ ሰውዬ እንዳይወጡ በህግ ቁጥጥር ስር ውለዋል አቤት በደንብ ሰምተውኛል በህግ ጥላ ስር ወድቀዋል እሳ ያለ ተስፋ ተበጅ